እሺ ፍሬም ልቀይርልህ? ፍሬም ልቀይርልህ? ዳይሬክተር ካሜራ ትልስ ልቀይረው? Thank you.
መመኪያ ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ መልእክት አስተላልፉልናል። እንኳን ደስ አለን ክብር ለመከላከያ እንደገና ክብርት ከንቲባ ተማክሮን ጋር ለመከላከያችን ክብር በጋራ ስለቆም እጅግ አገር እናመሰግናለን። ቃል ኪዳን ጠብቆ ገበንግስቱንና ገበንግስታዊ ስራውን ለማከበር ሲል እየተሰዋ ካለ የመከላከያ ሰራዊታችን ጎንና ስለ ሀገር ፍቅር ስለ ቀንደ ስለ ሰንደቅ ዓላማችን ክብር አብረን እንቆማለን። ተበተኑ ሲባል የምንሰበሰብ ደከሙ ሲባል የምንበረታ አንድና ጠንካራ የማንበገር ህዝቦች መሆናችንን ለጠላቶቻችን ደግመን ደጋግመን እንነግራቸዋለን እናሳያቸዋለን። በድጋሚ እናለው ለመከላከያ ሰራዊታችን ክብር እስከመጨረሻው በአንድነት እንቆማለን። ኢትዮጵያውያን አንበገርም። ሉዓላዊነታችንን እስከመጨረሻው እናከብራለን። ለባንዳዎች እንድፈንታ ሰጥም ሉዓላዊነታችንን ሊዳፈሩ ለሚፈልጉ አካላት ከውስጥ በር እየከፈቱና ያንኳኩ ያሉት ባንዳዎችን በቅርብ ለፍርድ እንደምናቀርባቸው ጥርጣሬ የለንም። በርግጥ ኢትዮጵያውያን የማንበገር ህዝቦች ነን። አድዋ ይመስክር። አመሰግናለሁ።